እኔም ምለው ዘንድሮ አርቲስቶች ደጃፍ ያጥለው የሞጥላ ወደ ፈጣሪ ጠልቆ እንዲያስብ የሚያስገድድ አይመስልህም? በጣም ከባድ ይሆነ ነው። ጸሎት ያስፈልጋል፣ ምህረት ያስፈልጋል። ከመስከረም አጋማሽ እስከ ህዳር አጋማሽ ድረስ 2010 ከገባ ገና በቀጦ 4 ወር ሳይስቆጥር ድንገት የሞጥላ አርቲስቶች ደጃፍ በውል አጥልቷል። የሁለት ወር ጊዜ ነው፣ ከመስከረም 15 እስከ ህዳር 15 አሁን ባለንበት ጊዜ ውስጥ ማለት ነው። ከዛ ቀደም ብሎ አርቲስት ተስፋዬ ሳህሉ ወይም አባባ ተስፋዬ፣ የድምጻዊ አረጋኸኝ ወራሽ ባለቤት የጋሽ ሀብተ ሚካኤል ደምሴ ሞት፣ የኢትዮጵያ ሙዚቀኞች ማህበር ፕሬዝዳንትና የሮሃ ባንድ የቀድሞ አባል የባንዱ መሪ የጋሽ ዳዊት ይፍሩ ባለቤት አርቲስት ዘሪቱ ጌታሁን፣ በትናንትናው ዕለት ደግሞ የድምጻዊ አቤል ሙሉጌታ ባለቤት፣ ዛሬ ደግሞ የድምጻዊት ቤሪ ባለቤት አቶ አቤል ገብረ ኪዳን። እንግዲህ አቶ አቤል ገብረ ኪዳን በደረሰበት የጣፊያ ካንሰር ከዚህ ዓለም በሞት ተለይቷል። እዛ ላይ የበሽታዎቹ አይነት ነው ትንሽ የሚያስጨንቀው አይደል? አስክሬኑም ሕክምናውን ሲከታተል ከቆየበት አሜሪካን ሀገር የፊታችን እሁድ አዲስ አበባ ይገባል። በጣም አሳዘኝ ነው። ድምጻዊት ቤሪ ወይም ብስራት ኃይለማርያም ትባላለች። ያው በቅርቡ አንድ አዲስ አልበም ማውጣቷ ይታወቃል። አዎ በጣም ፊልም ላይም አለች አይደል? ፊልም ተውናለች። ከምን ነጻ ልውጣር የአልበም መጠሪያ እንዲሁም ሳልነግራት የሚል ፊልም ላይ ከነጻነት ወርቅ ነጋት ተውናለች። ቤሪ እንግዲህ ባለቤቷ አርፏል። በጣም ነው የሚያሳዝነው። እንደዚህ አይነት ነገሮችን መስማት እየተለመደ ነው፣ በተለይ አርቲስቶች ቤት። አርቲስትና አርቲስት ነክ ቤት ሰዎች አርቲስቶች ቤት ከገባ ነክ ምንም አትበሉት። አርቲስቶች ቤት ከገባ በቃ ባለቤትም ይሁን ልጅም ይሁን አርቲስት ቤት ነው የገባው። ታዲያ ነኩ ምንድን ነው? አይ አርቲስት አይደለም ምልህ አርት። አሁን አንተ ለምሳሌ ሪዛ ተዋናይ ናት አይደል? አንተ ባለቤቷን አርቲስት ባለቤት ነክ፣ አንተ ደግሞ አርቲስት ባለቤት ነክ። አዎ ግን ነኩ ሳይሆን በቃ አርቲስቶች ቤት ከገባ ጠቅላላ ነው ነካ። የነካ አይደል እንደ አርቲስቶች ጠቅላላ እኮ በብዛት አርቲስቶች ብቻ ሳይሆን የሞቱት የአርቲስቶችን ቤተሰቦች ስለሆኑ ያው አርቲስት ቤት ካጠላ ያው እንደዚህ አይነት ነገሮች በተደጋጋሚ እየሰማን ነው። የእውነት ምህረት ያስፈልጋል፣ ጸሎት ያስፈልጋል። ስር እየሰደደ መጥቷል። ትናንትና ሰምተን ዛሬም ሰምተን እንደዚህ በጣም ነው የሚከፋው። እኛ ራሱ በየቀኑ ነፍስ ይማር ማለት ራሱ በጣም ለእኛ ለአእምሯችን ይጨንቀናል በጣም። አዎ በጣም ነው የሚያስጨንቀው። በተለይ አቤል ሙሉጌታ ደግሞ በጣም አነጋጋሪ ነው፣ ምክንያቱም በጣም ልጅ ናት። ገና 30 ዓመቷ ነው በነገራችን ላይ። ሰላም እንደነገርኩህም በአካል አውቃታለሁ። በጣም ነው የምታሳዝነው። ለማንኛውም ግን ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በዘጠኝ ሰዓት ሥርዓተ ቀብሮ ይፈጸማል። የሰላም እንግዲህ መሄድ የምትፈልጉ ድገምላቸው ቦታ። አዎ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ከዘጠኝ ሰዓት ጀምሮ ሥርዓተ ቀብሮ ይፈጸማል። በነገራችን ላይ ባለፈው አርብ ምሽት 2 ሰዓት አካባቢ ላይ ሰላማዊት እንግዲህ ድንገት ታመመች። አርብ ነው የታመመችው። ከዛ ይዘዋት ወደ ፍላሚንጎ ወደሚገኘው አደራ ክሊኒክ ይዘዋት ሄዱ። ከዛ በኋላ አርብን፣ ቅዳሜን፣ እሁድን አልተሻላትም። እሁድ ዕለት አሌሉያ ሆስፒታል ለከፍተኛ ሕክምና ተላከች። ያው እንግዲህ በጣም በፈጣን ሁኔታ ነው እና አንዳንዴ እኛ ጤናችን የማናቅበት ደረጃ ላይ እንደርሳለን። ግዴታ መመርመር የሚኖርብን ደረጃ ላይ እናያለ ነው። አሁን እንደዚህ በሁለት ቀን በሶስት ቀን አፍኖ የሚገል በሽታ እየበዛ ነው እና አዎ እንግዲህ በአጭር ጊዜ ውስጥ ነው። ምክንያቱም ሰኞን፣ ማክሰኞ፣ ሮቡ የጉበት ኢንፌክሽን ነው። አዎ ሰኞ፣ ማክሰኞ፣ ሮብ ነው እንግዲህ አይሲዩ ውስጥ የነበረችው። አይሲዩ ማለት ይሄ በጽኑ ህመማን ክፍሎች አለ አይደል? እዛ ነበር የነበረችው። ሐሙስ ጠዋት ነው እንግዲህ ትናንትም ተናግረናል፣ 2 ሰዓት አካባቢ ላይ ነው ህይወቷ ያለፈው። በጣም ነው የምታሳዝነው። አቤልም በጣም ተጎድቷል። ዋው ስለሱ ማውራት ይከብዳል። በጣም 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 የነበረው አጠቃላይ ስሜት ብቻ ከባድ ነበረ። ለማንኛውም ነፍስ ይማር ለቤሪ ባለቤትም እንግዲህ ነፍስ ይማር ነው የምንለው። ነፍስ ይማር ብለናል። ነፍሳችሁን በገነት ያኖርልን። ማዩ መከፋት፣ የደመናው መጥቆር፣ የፀሐይዋ መጋረድ፣ የውሾች ማላዘን፣ ክፉ ቀን ሊመጣ መሆኑን ሲያረዱኝ፣ ልቤን ደርሰው ሲንዱት፣ እንቅልፍ ባይን ያልዞር እያለ የማላቀው መንፈስ ዙሪያኝ ሲከበኝ፣ ችግር ጥርሱን አሹሎ መከራ ሊያጅበኝ ሲመጣ፣ ድቅድቅ ባለ ሌሊት አይን በሾክ ቢወጋ በማያሳይ በጥቅጥቅ ጽልመት ውስጥ ብቻዬን እኳትናለሁ። ሊያውም በሰው ሀገር በጨለማ ቢያፈጡ በደንቆሮ ቢቆጡ ትርፉ ድካም ነው። በድህነት ተፈጥሮ በድህነት እንደመሞት ትልቅ ስቃይ የለም። በቀን መቃዠት እንደ እብድ ብቻ እያወሩ መሄድ ደርሶ መነጫነጭ በደጉም በክፉም ማልቀስ የዕለት ተዕለት ሥራዬ ከሆነ ከረመ። እንደ ልጅ ሳልጫወት ኮረዳ ሳልባል እርጅና ልጫጫኔ መሆኑን ሳስበው ደግሞ
ለማን በየኔ የደከምኩት ላለው አባታችን በልጅነታችን ማጣታችን የደካማውን እናቴንና መብል ብቻ ለሚያቁት እህቶቼ ገረድ እንደሆነ አስገደደኝ። መቀነቴን አጥብቄ ሴት ሆኜ እንደ ወንድ ልሰራ ተነሳው። ገንዘብ የሚያመጣ ነገር ሁሉ ሰርቻለሁ። እህቶቼ እንዳይርባቸው እንዳይጥማቸው እንዳይታረዙ ለነሱ ወጣትነቴን ሸጫለሁ። ሰዎች ሲደሰቱ ሲስቁ ጅል ይሆን ይመስለኝ ነበር። መቼ ደስታ ነው ቄ በሰው ደስታ ልደሰት? እኔ ከናቴ ሆድ እንደወጣው እንደ አዋፍ ምግብ ፍለጋ ስራ ባለበት አቅጣጫ ነጎድኩ። የልፋቴን አምላክ አይቶ እህቶቼ ማደጉ የማመጣው ገንዘብ ግን አሁን አልበቃ ያለ ሲመጣ ከሀገር ውስጥ ባርነት ወደ ዓለም አቀፍ ባርነት ተሸጋገርኩ። አረብ ሀገር መድረሻ የሆነ የከፍተኛ ትምህርት ድል ያገኙ እህቶቼ እንዳይሳቀቁ የሰው ሀገር ገረድ የሰው ሀገር ባሪያ ሆንኩኝ። በሁለቱም እህቶቼ ስም አካውንት ከፍቼ ከኑሮ የሚተርፈውን እንዲቆጥቡልኝ አደረግኩ። ምክንያቱም ብዙ አመት ከመስራት የተነሳ የሰውነት ማያያዣ ብሎኖቼ እየዛጉ እንደሆነ ይሰማኝ ስለጀመር ነበር። ሁለቱም እህቶቼ ወቅ ተመረቁ። የኮተኮትኩት ተክል ፍሬ ሲሰጥ እንደማየት ምን የሚያስደስት ነገር አለ? ብቻ በማላቀው ደስታ ውስጥ እየዋኘው ወደ አገሬ መመለሻ ጊዜን በጉጉት መጠበቅ ጀመርኩ። አንደኛው አቴ ስራ ክፍለ ሀገር በማግኘቷ በአካውንቷ የነበረውን የኔን ብር ለሌላኛው አቴ ያስገብታልኝ ወደ ክፍለ ሀገር ለስራ አቀናች። የኔም መምጫ ጊዜ ተቃረበ። ታዲያ የምመጣበት ዋነኛው ምክንያት 6 አመት ለፍቼ ባጠራቀምኩት ገንዘብ አንድ ነገር ከፍቼ ችግርን ለወዲያኛው ለመሰናበትና ታማሚዋን እናቴን ለመንከባከብ ነበር። አዲስ አበባ ለመጣ የተወሰኑ ቀናት ሲቀሩ ወጣትነቴን የሸጥኩላት እድሜን የገበርኩላት ህመም የሸመትኩባት እህቴ ድሃና በሽተኛ እናቴን ጥላ ብሩን ይዛ ተሰወረች። ይታያችሁ የእናቴ አባት ውህድ የፈጠረን ከአንድ ስጋ ተካፍለን የወጣን መላኔነቴን የሸጥኩላት እህቴ ልፋቴን ሁሉ ገደል ከታ ተስፋዬና ምኞቴን ሐሳቤን አጨልማ ቤተሰቡን ለችግር ዳርጋ ልክ እንደ ባዳ የእኛ ህመም ሳይሰማት ጆሬን የዝሆን ያርገው ብላ እልም አለች። ፈጣሪ ሲጣላ በትር አይቆርጥም ያረጋል ብቻ ነገር እንዳይጥም ይባል የለ? ዛሬ የኔ ሰማይ ብድር ባስቀመጥኩላት እህቴ ጠቁሯል። ውሾቹም ያላዝናሉ። የቀን ቅዠቱም ቀጥሏል። ደመናውም ከፍቶታል። እርግማን ሊያወርድ የኔን እንባ ወደ ሰማይ መውጣት ይጠባበቃል። አሁን እኔም እናቴም በሽተኛ ነን። ነገ ከዚህ ሁሉ ልፋት በኋላ ጎዳና መውደቅ፣ በውርጭ መለብለብ፣ ባህሩር መገረፍ የኔና የእናቴ መጻኢ ተስፋ መሆኑን እያሰብኩ ያረረው አንጀቴ ከእንባ ይልቅ ጭስ እያወጣ ጢሱም እየጋረደው ቀጥ ባለ መንገድ ሲንገዳገድ ይታየኛል። ኑሮን ያቀለሉለት የእርስዎን ቀን ሲያጎልቦት ምን ይባላል? አይጣል አያድርስ ነው አበቃው። የአረብ አገር ኳታኝ የህይወት እስረኛ ኤምነኝ። እና እኮ ኪንግ ያሻገር ነው ወሬ ነበር። እና አድማጮቻችን ርዕሱን ብቻ አስተዋውቃችሁን እያሉ ነበር። እና አንድ ኢትዮጵያዊ በህመስ ታገተ የሚል ነበር። ከርቸሌውም ስላለን ሰዓት ስላልበቀን ከዛ ጋር የሚያያዝ ወሬ ስለሆነ አንድ ላይ ነገሮች ይፈንዳ እያልክ ነው? ይፈንዳላ። ፈንዳ ችግር የለውም። ፈንዳ አበራ መንግስቱ ይባላል። እንደ ኢሮፓያን አቆጣጠር 2014 በሃማስ ተይዟል። የአእምሮ ጤና ችግር ያጋጠመው ሲሆን የአእምሮ ችግሩ ያጋጠመው ወንድሙ ሚካኤል መንግስቱ ከሞተ በኋላ ነው። ወንድሙን ካጣ በኋላ ነው። ይህ ሚካኤል የተባለው መንግስቱ የተባለው ወንድሙ ደግሞ የእስራኤል ወታደር ነበር። አዎ፣ ለእስራኤል ወታደር ሆኖ ያገለግል ነበር። በእስራኤልና በሶሪያ ድንበር መካከል የእስራኤል ንብረት በአሁን ሰዓት ባደረገችው የጎላን ተራራ ላይ በነበረው ጋንታ ወይም እስር ወታደር ሆኖ ይሰራ ነበር። ከወታደርነቱ ሲቀነስ በረሃብ አድማ ተቃውሞን እየገለጸ በዛው በረሃቡ ነው የሞተው። ይሄ በጣም አነጋጋሪ ነው። በነገራችን ላይ የረሃብ አድማ አድርጎ በረሃብ የሞተ ብቸኛ ሰው ነው ማለት። የረሃብ አድማ ስታርክ ሰው ይደርስልህ? አዎ፣ ይደርስልህ ነው ወዲያው ነው የምትቆመው። አዎ። እና እሱ በዛው በረሃብ አድማ በረሃብ ነው የሞተው። እና በጣም አነጋጋሪ ሆናል። እሱ ከሞተ በኋላ ነው እንግዲህ የአይምሮ እክል የደረሰበት። እና አብራ መንግስቱ ከታገተ 1000 ቀናት ሆኖታል። የእስራኤልም ሆነ ቀይ መስቀል ቸልታን መርጣቸው ወንድምየው ኢላ መንግስቱ ቅር እንዳሰኘው ተናግሯል። ማለት ቸልታን መርጠዋል። እስራኤል ውስጥ ኢትዮጵያኖች በደል እየደረሰባቸው ነው። እነዚህ ትውልድ በተለይ በዚህ ሰዓት በጣም በደል እየደረሰባቸው ናቸው። እንዳይባዙ ላይ እየተደረገ ነው።
እንዳይባዙ ይፈልጋል ጥቁር አይሁድ የለም የሚል አለ። ከዚህ በፊት እንደሚታወስ አንድ ወታደር ኢትዮጵያዊ ተደብድቦ ነበር በዛ ቤንጃሚን ኔታንያሁን ይቅርታውን ላጠይቀዋል። አሜሪካ በሎስ አንጀለስ የአይሁድ ማህበረሰብን ተማጽኖ አቅርባለች። ዶናልድ ትራምፕ ከጋማ የዶናልድ ትራምፕ የመካከለኛው ምስራቅ ቃል አቀባይ ጄሰን ሬድቤልት እነሱን አነጋግረው የሪፐብሊካን ሴናተሮች ጭምር አነጋግረው መፍቴ ለማግኘት የቻሉትን ጥረት ያደረጉ ነው። እንግዲህ መካከለኛው ምስራቅ ላይ ያለው ነገር ይሄን ይመስላል። ጥቁሮች የድሮ ነገር ጥቁር አይሁድ የለም የተባለው በዚህ ምክንያት በርካታ ኢትዮጵያውያኖች ያው እስራኤላዊ ነን ብለው ነው የገቡት። የባህል ግጭት ይኖራል ኪንግ ወዛ ሲሄዱ የሚጠብቃቸው ነገር የተጠበቁት ነገር አይደለም ተረድተኛል። እዚህ በብዛት አሁን ከክፍለ ሀገር ነው የሚሄዱት አይደል ከጎንደር ከጎጃም ከወሎ በብዛት ተወጣጥተው እዛ ነው ያሉት እነዚህ ፈላሻው ወይም ቤተ እስራኤል የሚባሉት ማን እዛ በሚሄዱበት ሰዓት የሚያጋጥማቸው ነገር እስራኤላዊ ነን ብለው ነው የገቡት። የእስራኤል ዜግነት አላቸው በእስራኤል ውስጥ የሚተዳደሩት አምነውበት ነው ታለመሄድ ይችላል አይደል አምነውበት እውነታውን ስትነጋገርኩ አምነህበት ነው የምትሄደው ና ስለተባልክ ብቻ አትሄድም ገባ አምነውበት ነው ሄዱት። ከሄዱ በኋላ ደግሞ የእስራኤል መንግስት ከለላ እንደሚሰጣቸው እርግጠኛ ሆኖ ነው ሄዱት። ከዛ በኋላ በጣም በርካታ ስቃዮች እየደረሰባቸው ነው በተለይ በዚህ ሰዓት ደግሞ በጣም መገፋትም እየደረሰባቸው ነው። ለማንኛውም የኢትዮጵያ መንግስት ጣልቃ መግባት የሚችል አይመስለኝም። ምናልባት ዜጎቹን የመጠበቅ ግዴታ ያለበት እስራኤል ዜግነት የነሱ ስለሆነ ትውልድ ኢትዮጵያኖች ስለሆኑ ምናልባት ይበልጥ የሚመለከተው ይህንንም ለማረጋገጥ አልሞክርንም እውነት ለመናገር። ለማንኛውም ግን በሐማስ የተያዘው ኢትዮጵያዊ የታገተው ኢትዮጵያዊ ይሄ ነው እንግዲህ።